ውስጣ ዋቂ ለመጨረሻው የውስጥ አዋቂ ወሬያችን ተመልሰናል አዎ እስኪ የመጨረሻው ወሬያችን አንድ አፍሪካዊ ሀገር መሪ ለዝነኛው ኢትዮጵያ አውሮፕላናቸውን ሰጡ የሚል ነው ከአፍሪካዊ መሪ አውሮፕላን የተሰጠው ሰው ማን ነው አውሮፕላናቸው ለኢትዮጵያ የሰጡት መሪስ ማን ናቸው አውሮፕላኑን ስ የሰጡት እንዴት ነው ግዛቸው በጣም ጥሩ የዓለም ጤና ድርጅት ዋና ዳይሬክተር ሆነው ዶክተር ቴዎድሮስ አዳኖ ማክሰኞ ለት ምርጫ ተደርጎ አሸንፏል ዶክተር ቴዎድሮስ አዳኖም ዛሬ ማለዳ 11 ሰዓት ከ30 ሲል አዲስ አበባ ገብተዋል አዲስ አበባ ቦል ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ቤተሰቦች ዲፕሎማቶች ከፍተኛ የመንግስት ባለስልጣኖች የአየር መንገድ ኃላፊዎች ደማቅ አቀባበል አድርገውላቸዋል የአቀባበል ስነ ስርአቱን የማርሽ ባንድን በማጀብ አድምቆት ነበረ ይህንን የዶክተር ቴድሮስ የምርጫ ሂደትን አጠቃላይ ዝርዝር ጉዳዮቹን ምን ይመስላል ስንል ዛሬ ረፋድ ለኢትዮፒካ ሊንክ ዶክተር ቴድሮስን አነጋግሯቸዋል በንግግራችን ወቅት የምርጫ ቅስቀሳው ስትራቴጂ ምን ይመስል ነበር የአዲሱ ስራ ክብደት ተቋሙን ደሞዛቸውን የቅስቀሳው ወቅት ላይ የነበሩ ተቃውሞችን ስንል ጠይቀናቸዋል የምርጫ ቅስቀሳውን በተመለከተ ከአፍሪካን የጀመር ነው ለሁለት አመታት ያህል በዚህ ጉዳይ ላይ ስንሰራበት ቆይተናል ልክ የዛሬ ዓመት አካባቢ የአፍሪካ ህብረት ሊቀመንበር የነበሩት ዴላሚኒ ዙማ የስዊዘርላንድ ላይ መጥተው የምርጫ ቅስቀሳውን ይፋ አድርጓል ከዛ ከሀምሳ አራቱን የአፍሪካ ሀገራት ድምፅ ለማግኘት ሰራን ከአፍሪካ ቀጥሎ ደግሞ የሌሎች ሀገራትን የኤዥያን ካረቢያንን የፓስፊክን እንዲሁም የደቡብ አፍሪካን የህንድን የመሳሰሉትን ይዘን ቅስቀሳ አድርገን ድምፁን ቁጥራችንን ከፍ ልናረግ ችለን በዛ መሰረት ነው ስትራቴጂን የነደደፍ ነው ስኬታማም ሆነን ከፍተኛ ድምፅ ልናገኝ ችለዋል አጠቃላይ ሂደቱ የምርጫ ቅስቀሳዊ ይህንን ይመስል ነበር ብለዋል አዲሱ ስራቸው ክብደትና ቀጣይ ቅዳችሁ ቀጣይ ቅዳቸው ምንድ ነው ስንልም ጠይቀናቸው ነበረ ትክክል ነው የአዲሱ ስራ በጣም ከባድ ነው ከዚህ በፊት ከነበሩኝ ሀላፊነት በጥፍ ድርብ የሚለይ ነው ምክንያቱም ደግሞ የሰባት ቢሊየን ህዝብ ጤና ጉዳይ ከባድ ኃላፊነት የተሰጠን ይሄን እኔ ብቻዬን ልሰራው ወይም ልከውነው አልችልም በአጠቃላይ በውስጣችን ያሉ ስታፎች አገሮች ዜጎች በአንድ ላይ ተባብረን ከሰራን መለወጥ ይቻላል ካልሆነ ግን እኔ ብቻዬን የማመጣው ለውጥ ስለሌለ በአንድ ላይ ለመስራት እንንቀሳቀሳለን ሲሉ ገልጸዋል የዶክተር ቴድሮስ አዳኖም አለም። ጤና ድርጅት ዋና ዳይሬክተር እንደሆኖ መመረጥን በተመለከተ የዛሬ ሳምንት እዚህ ፕሮግራም ላይ ስናናግዳቸውም ከዛ በፊትም በነበረው ገለጻቸው ላይ አንዳንድ ዘገባዎችም ላይ እንደምናየው ቀድመው እንዳሸነፉ ይገልጹ ነበረ ወይም እንደሚያሸንፉ ይናገሩ ነበር ይሄ እንዴት ሊመጣ ቻለ ስንል ጠይቀናቸው ነበረ የአፍሪካን 54ቱን ድምፅ ከያዝን በኋላ የሌሎች ሀገር ድምጾችን መቁጠር ጀመርን ቆጥረን ድምፁን ከፍተኛ መሆኑን አረጋገጥን በዚህ መሰረት ከአንድ ወር በፊት የዋና ዳይሬክተርነቱን ቦታ ኢትዮጵያ እንዳገኘች ስናረጋግጥ ለራሳችን ብቻ ይዘን አደባባይ ላይ ወተን ለመግለጽ ለመጎረር አልሞከርንም ስለዚህ ከአንድ ወር በፊት አለም ማክሰኞ ለት ያወቀውን ውጤት እኛ እናውቀው ነበር እና ቡድን እንዲሁም ኢትዮጵያ ታውቀው ነበር ሲሉ ገልጸውልናል ይሄ የሆነው ደግሞ የድምፅ የሚሰጡንን አገሮች ስለቆጠረንና በእነሱ ማረጋገጫ ስላገኘን ነው እነዚህ ድምጽ የሚሰጡንን ሀገር ከቆጠርን ተቀናቃኞቻችንም ከቆጠሩ በኋላ መሸነፋቸውን ሲያውቁ ወደ አላስፈላጊ ነገር ገቡ ሲሉ ገልጿል ዶክተር ቴድሮስ አዳኖም ይህ አላስፈላጊ ነገርን ደግሞ የጀመሩት የምራባውያን ሚዲያ በእጃቸው ስለሆነ የዶክተር ቴድሮስ ሀገር ውስጥ እያለ በሽታ እንዳይታወቅ እንዲደፋፈን አድርጓል ሲሉ ገለጹ በተጨማሪም የእንግሊዛዊ ዜግነት ያለውን ሰው መራጮቹ ድምፅ የሚሰጡት ሀገሮች ባሉበት ላይ ገብቶ እንዲጮ አስደረጉ እንዲሁም ደግሞ እያንዳንዱ መራጭ ሀገራት ላይ በኢሜይል አድራሻቸው ቅስቀሳና የተለያዩ ነገሮች ጀመሩ የእኛ ቡድን እንዲ አይነት ነገር ውስጥ መግባት አልፈለገም ያልፈለገበት ምክንያት ደግሞ እነሱ ስለወረዱ እኛም መውረድ የለብንም አብረን ብንወርድ ቀድሞ የወረዱት እነሱ ስለሆኑ እነሱ ሊወጡ ይችላሉ በሚል ምክንያት እሱን ትተነው በእነሱ መንገድ ስላልተከተልን ነው ሲሉ ገልጸውልናል የገንዘብ መዋጮን በተመለከተ የገንዘብ ምንጮት ከየት ነው ስንል ጠይቀናቸው ነበረ ታዋቂው ባለሀብት ከጀርባ ዎታሉ በገንዘብም በቅስቀሳም ስንል ጠይቀናቸው ነበረ የገንዘብ ምንጩ አንድና አንድ የኢትዮጵያ መንግስትና የምስራቅ አፍሪካ መንግስታት ናቸው ብለዋል የኢትዮጵያ መንግስት ከፍተኛ ገንዘብ አውጥቷል የምስራቅ አፍሪካ መንግስታት ደግሞ ኡጋንዳ ላይ የባንክ አካውንት በመክፈት ወደዛ ገንዘብ በማስገባት ለምርጫ ቅስቀሳው ለቡድኔ እንዲረዳ አድርገዋል ቢልጌትስ በገንዘብም ሆነ በሀሳብ አብረውኝ አልነበሩም ሲሉ ማረጋገጫ ሰጥተዋል ስድስት ለዚህ ቦታ የተወዳደርን ሰዎችን ውድድሩ ከመጀመሩ በፊት ጠርተውን አነጋግረውን ነበረ የሚሊንዳ ጌትስ ፋውንዴሽን ለዓለም ጤና ድርጅት ከፍተኛ ገንዘብ የሚሰጠው ከአሜሪካ መንግስት ቀጥሎ እሱ ነው እንደምታውቁት ስለዚህ እኛ ከማንኛችሁም ጋር አብረን አንሰራም ከማንኛችሁም ጋር ተቃውሞም ድጋፍም የለንም የሚመጣውን ግን ለመቀበል ዝግጁነን ሲሉ ማረጋገጫ ሰጥተውናል እንጂ አብረውን አልሰሩም ሲሉ ገልጸዋል ከሰባ በላይ ሀገራት ተዘዋውረዋል ዶክተር ቴዎድሮስ አዳኑም በዚህ የምርጫ ቅስቀሳ ወቅት ይህን ከሰባ በላይ ሀገራት ሲዘዋዘሩ ደግሞ የኢትዮጵያ አየር መንገድ መዳረሻዎቹ ያረገባቸው ሀገሮች ላይ ሲበሩ ነበረ እንዲሁም ደግሞ ሌሎች ሀገራት የሚበሩበት ቦታዎች ላይ ሲጓዙ ነበር አንዳንዴ አስቸኳይና ፈጣን በረራ ያስፈልገናል ድንገት ማግኘት የምንፈልገው ሰው በአስቸኮ መሄድ የምንፈልገው ሰው አለ የዚህን ጊዜ የኢትዮጵያ አየር መንገድም ሌሎች አየር መንገዶችንም መጠቀም ሳንችል ቀርተናል አይዟችሁ ከጎናችሁ ነኝ ሲሉ ግን ፖል ካጋሜ የግል አውሮፕላናቸውን ሰጥተውናል የፖል ካጋሜ የግል አውሮፕላን ደግሞየሩዋንዳው ፕሬዚዳንት ለአንድ ጊዜ ብቻ ሳይሆን ከአስር ጊዜ በላይ በሳቸው የግል አውሮፕላን በተደጋጋሚ እየበረርን ለምርጫ ቅስቀሳችን ወቅት ተጠቅመናል ሲሉ ገልጸውልናል የኢትዮጵያ መንግስት የሚኒስትሮች ደሞዝ የታወቀ ነው ከ10 ሺህ በታሽ ነው ከጥቅማ ጥቅም በተጨማሪ ማለት ነው ይሄ አለም ጤና ድርጅት ደግሞ ደግሞ ከ460 ሺህ ብር አካባቢ ነው ይህንን ደሞዝ እንዴት አገኙት ለቀጣይ አምስት ዓመታት የዚህ ደሞዝ ባለቤት ይሆናሉ ለመጓዳጎት ለመስጠት ተሳስበዋል ስንንጠይቀ ነበረ እሳቸው ግን እንዲህ አይነት ነገር ይነሳል እንደዛ ለማድረግ አስበዋል ወይ የሚወራውስ እውነት ነው ስንል ጠይቀ ነበር እሳቸው ግን የመለሱት ደሞዙ እውነት ለመናገር ይሄን ያህል መሆኑን ገና አሁን ከእናንተ እንጂ የምሰማው ምን ያህል እንደሆነ አላወቅኩትም እኔ መጀመሪያ የተነሳውት ስለ ስራውና ለስራው እንጂ ስለ ገንዘቡ አይደለም ባለፈው ሳምንት በነበረው የአንዳንድ ገለጻ ወቅት የገንዘብ የደሞዙ መጠንና ሌሎች ጥቅማ ጥቅሞችን እንንገርህ ብለው ነበር እኔ ግን አልፈልግም ጊዜ የለኝም ስል መልሽ የላችኋለሁ በዚህ ምክንያት የደሞዝ መጠኑን አላወቅኩም ሲሉ ገልጸውልናል በቀጣይ ስዊዘርላንድ መቼ ስራ ይጀምራሉ ስንል ጠይቀናቸው ነበረ ጁላይ አንድ ቀን ከአራት ሳምንት በኋላ ስራ ይጀምራሉ ጠቅላላ ቤተሰባቸውንም ይዘው እንደሚሄዱ ግን ቤተሰቡ አሁን እንደማሄድ ገልጸውልናል ዶክተር ቴድሮስ አዳኖም አምስት ልጆች ያሏቸው ሲሆን አራት ወንዶች ናቸው የመጨረሻ ልጃቸው ሴት ናት ሴት ለመውለድ ነበረ ፍላጎቴ የመጀመሪያ ወንድ ሲሆን ቀጣይ ሴት ለማግኘት ሲሄድ ሲሄድ አምስተኛዋን ልክ የኔ የልደት ቀን ሴት ልጅ ሳገኝ አሁን መውለድ አቁም ያለው አምስት ልጆች አሉኝ የመጨረሻ ልጄንም ብሌን የሚል ስያሜ ሰተናት ሰጥቻታለሁ ሲሉ ገልጸውልናል ቅድስ ምረት ከበደ የዶክተር ቴዎድሮስ ባለቤትና የአምስት ልጆቻቸው እናት ናቸው በጣም ደስ የሚል ነው በድጋሚ ዶክተር ቴድሮስ አድሃኖም የአለም ጤና ድርጅት ዳይሬክተር ጀኔራል ሆኖ መመረጣቸው ለኢትዮጵያም ለአፍሪካ የመጀመሪያው በጣም ትልቅም ታሪክ ነው እንዲያም ከገንዘቡም በላይ እንደዚህ አይነት ታሪክ መስራታችን በጣም ነው ደስ የሚለው ሁሌ በቁጭት የምናነሳው ነገር ነበር አይደል ኢትዮጵያ ለዚህ ዘመናዊ ዓለም ምንድን ያበረከተችው የሚል ጥያቄ ሁሌ እናነሳለን ብዙ ጊዜ ወደ ታሪክ ነው የምንመለሰው ወይም ቡና እንደዚህ እንደዚህ ነገር ነው የምንለው እንጂ በዚህ በዘመናዊ ህይወታችን ውስጥ እኛ ምን አበርክተናል የሚለው አንዱ ምላሽ ያገኘንበት አጋጣሚ ነው ዶክተር ቴድሮስ የዓለም ጤና ድርጅት ለመምራት መመረጣቸው ኢትዮጵያ እንደዚህ አይነት ተቋም መምራት የምትችል መሆኗንም ያሳይንበት አጋጣሚ ነው ደስ ይላል ከዚህ በፊት የቀይ መስቀል ነው የዓለም የቀይ መስቀል ማህበር ዋና ጸፊ አቶ በቀለ ገለታ ነበሩ አዎ አዎ ስለዚህ በእንደዚህ አይነት አለም አቀፍ ተቋም ስንመራ የመጀመሪያ ባይሆንም በሁ ግን በአለም ጤና ድርጅት ግን